በማይደረ ስሙ ለልዑል በማይደረ ስሙ። መዝሙሩ የተዘጋጀው በመሰረት ኩማ ነው። የመዝሙሩ ርዕስ ትንሣኤ ነው፣ ልክሽ ነው። የምስጢሩ ማይደር እግዚአብሔር ምርጥ ዕቃ ብራናት ኢትዮጵያ ለጨለማው ዓለም ታበራ ደምቃ ብፁዕ ስለሆነች የምስጋናው መዝገብ የሚጠላት ዓለም ሲያስጨንቃት ኑሯል በመከራ ወጀብ። መዝሙሩ አዝማቹ ይሄ ነው። አንደኛ መዝሙር ትምህርትም ነው ስብከትም ነው። ያ መዝሙር ለምሳሌው የተጀመረው በመላእክት ነው የሚባለው። የመላእክትን ቋንቋኛን ባናቀውም በነቢዩ በዳዊት እንዳለ አሁን ዛሬኛ ዘንድ መጥቶ በየአይነቱ እየተሰበከ ነው ሀገራችን። ስለዚህ እኔ የማደንቀው አንድ እኛ መምህራኖቹ እያሉ ልጆቹ ተነሳስተው ይህንን ነገር በማድረጋቸው እኔ ፈጣሪን ማመሰግናለሁ። መዝሙሩ ትንሣኤ ነው ልክሽ በሚል ርዕስ የተዘጋጀ ነው። ገቢው ለመዋዕቱ አሐዱ ግብረ ኃይል የሚውል ነው። ያው መዋዕቱ አሐዱ እንደሚታወቀው ሀገርና ቤተክርስቲያንን ሊያሻግር የሚያሻገር ዓላማ ይዞ ያለ ግብረ ኃይል ስለሆነ በየትኛውም አይነት መልኩ እሱ መደገፍ ስላለበት ከዛ አንጻር ነው ሀሳቡን ተቀብዬ ያን ላደርግ የቻልኩት። ያው መጽሐፍ ቅዱስ የሚለው ዳዊት ስለ አባቶችሽ ልጆች ተወለዱልሽ ይችላል አይደለም፣ ትንቢቱ እንዲፈጸም ነው የሚመስለኝ እኔ። ያው በእርግጥ መምህራኖቹ ተቀምጠው እነሱ ከኛ እየጠየቁ አሁን ለቤተክርስቲያኑ ብዙ ውለታ እየዋሉ ነው። የኢትዮጵያ እናት የክብር አክሊሏ ርስት አንቲ ማርያም ፊደሏ ይከፈትልን የተዘጋው በር የቃል ኪዳን ምድርሽ ትነሳ በክብር የኢትዮጵያ እናት የክብር ትእዛዝ ጠብቆ ለሚኖር ቃል ኪዳንሽ ጋርዶት በምልጃሽ ለሚያድር ታስታርቂዋለሽ ከልጅሽ ጋዶናይ ታሻግሪዋለሽ እሳቱን እንዳያይ የኢትዮጵያ እናት የክብር አክሊሏ ሻንቺ ለድካም የመርሻ በርኮነሽ ድንግል ከጥላት መሸሻ ልጅሽ ነው የሰጠን ልጆችሽ እንድንሆን ከፍጡር በላይ ነሽ ድንግል ወደባችን መጽናኛችን አንቺ እሙነ ብርሃን ባርኪን በእጆችሽ ከጥፋት ጠብቂ የኢትዮጵያ እናት የክብራ
ችን ከማሪ ተፍታል ብርሃን ይወትሽ ከፀሐይ ደምካል የወለድሽው ኮከብ ዓለም ፈጠረ ክብርሽ ከፍጥረታት ልቆ የከበረ በቅዱሳኑ ዘንድ ከፍ ያልሽ አማላጄ ነይ ነይ እልሻለሁ በፊትሽ ሰግጄ የኢትዮጵያ እናት የክብር አክሊሏ እርስት አንቲ ማርያም ፊደሏ ይከፈትልን የተዘጋው በር የቃል ኪዳን ምድርሽ ተነሳ በክብር ሙሽራዬ የተቆለፈች በር እቱም የሕይወት ምንጭ በክብር የምትኖር ፍሬሽ መድኅን ነው የገነት ዋስትና መጣፈጫዬ ነሽ ይድረስሽ ምስጋና የአቤል መሥዋዕት የሴት ውድ ቡራኬ አወድስሻለሁ ፊትሽ ተንበርክኬ የኢትዮጵያ እናት የክብር አክሊሏ እርስት አንቲ ማርያም ፊደሏ ይከፈትልን የተዘጋው በር የቃል ኪዳን ምድርሽ ተነሳ በክብር እናት የክብር አክሊሏ እርስት አንቲ ማርያም ፊደሏ ይከፈትልን የተዘጋው በር የቃል ኪዳን ምድርሽ ተነሳ በክብር ይህንን መዝሙር ለመመረቅ ጣሪው እግዚአብሔርን የምሰው ነው። ቀስቃሹ መንፈስ ቅዱስ ነውና መታችሁ፣ አይታችሁ፣ ሰምታችሁ፣ አምናችሁ፣ ተካፍላችሁ እንድከዱ በረከቱን በእግዚአብሔር ስም እጠራለሁ። በዘማሪት መሰረት ኩማ የተዘጋጀ ነው። ይህ ዝማሬ ሙሉ ገቢው ሙዓ ተዋህዶ ለተባለ ግብረ ኃይል የሚውል ሲሆን እንደ እግዚአብሔር መልካም ፈቃድና እንደ እግዚአብሔር ቸርነት ሰኔ 5 ቀን 2014 ዓመተ ምህረት በደብረ ገሊላ ቅዱስ አማኑኤል ካቴድራል ጻድቃን ሰንበቴ አዳራሽ ከቀኑ 6 ሰዓት ጀምሮ ይመረቃል ማለት ነው። በዚህ ታላቅ መንፈሳዊ ድግስ ላይ ሁላችሁም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የእምነት ተከታይ የሆናችሁ የቤተክርስቲያን ልጆቻችን በሙሉ በዚህ ዕለት ተገኝታችሁ ይህንን መዝሙር በመመረቅ በአንድ ድንጋይ ሁለት ወፍ የሆነ አገልግሎት እንድታገለግሉ በቤተክርስቲያናችን ስም ጥሪያችንን እናስተላልፋለን። ሰኔ 5 2014 ዓመተ ምህረት በጻድቃን ሰንበቴ አዳራሽ እዛው እንገናኝ። ሙሉ ገቢው ለሙዓ ተዋህዶ ግብረ ኃይል የሚውል ስለሆነ በእለቱ ተገኝታችሁ ይህንን መንፈሳዊ ዝማሬ እንድትመርቁልንና ገዝታችሁ ለሌሎችም በማሰማት ከቤተ ክርስቲያናችን ጎን እንድትሆኑ በቤተ ክርስቲያናችን ስም በድጋሚ መልእክታችን እናስተላልፍ። ከቀኑ 6 ሰዓት ጀምሮ ምርቃቱ ይካሄዳል። ስለዚህ ኑና ተጋበዙልን። ክርስቶስ የቲ ሰንበቱ ሰለ ክርስቶስ የቲ ወማይደረስሙ ለልዑል ወማይደረስሙ